ለመማር ማድረጋቸው በጣም ጥሩ ነገር ነው። እንደ ቀና ነገር አያዋለሁ። ግን ከዛ ውስጥ የሚያሳስበው ደግሞ የምዘናው የማርክ አሰጣጣቸው ስርዓት እንዴት ነበር? አሁን ስለ ፈተና አሰጣጣት ፈተናዎች ላይ ማትሪክ በሚወስድበት ጊዜ ይህንን በመሳሰለ ጉዳዮች ላይ ያለው እንስቲ እንዴት ነበር የሚመዘነው? ማትሪክ ልክ አስረኛ አልቆ አስራ ሁለተኛ ቆሞ በአስረኛ ይሰጣል ተብሎ በመሀል ተቋርጦ ነበር። ማትሪክ በአስራ ሁለተኛ እና በአስረኛ መካከል ተቋርጦ በነበረ ጊዜ ጀኔራሎች፣ አሁን ያሉት የወያኔ ጀኔራሎች በሙሉ እዛን ጊዜ ስድስተኛ፣ ሰባተኛ፣ ገና ስምንተኛ እየደረሱ ነበር። አስረኛ መደረሱ እና ምን ተደረገ? ከትምህርት መምሪያ የሚባል አለ፣ ትምህርትና ስልጠና መምሪያ፣ መከላከያ ውስጥ ያለው ትምህርትና ስልጠና መምሪያ። እዛን ጊዜ ታደሰ ወረደ ነበረ። ታደሰ ወረደ ከትምህርት ሚኒስቴር ጋር ተነጋግሮ ምን ያደርጋሉ? እነዚህ ጀነራሎች ለብቻቸው ማትሪክ እንዲሰጣቸው የአስራ ሁለተኛ ክፍል ማትሪክ ተዘጋጅቶ ቆሟል። በሀገሪቷም የአስራ ሁለተኛ ክፍል ማትሪክ ተዘጋጅቶ ይሰጣቸው ተባለ። ከዛ ዝግጅት ተደርጎ ሁሉም አስረኛ የደረሰውም ስድስተኛም ስምንተኛም ያለው ሁሉም ጀነራሎች ተሰብስቦ የት ይወሰዳሉ? ሙልጌታ ቡሊ ሆለታ ሆለታ ይወሰዱና እዛ ከትምህርት ሚኒስቴር ማትሪክ ተዘጋጅተው ይሰጣቸዋል። እነ ባጫ ደበሌም ያሉበት ነው። ባጫ እዛን ጊዜ ራሱ ሃይስኩል አልጨረሰም ብቻ ሳይሆን ሃይስኩልም አልገባም። እነ ሳሬ መኮንን ነበረ። ሳሬ ልክ ዘጠነኛ ክፍል ገብቶ ኢትዮ ኤርትራ ጦርነት እንደተጀመረ አቋርጧል፣ አልተማረም። ብዙዎቹ እንደዛ ዘጠነኛ የገቡ አስረኛ የገቡ ሌላው ሰባተኛ ስምንተኛ እና አበባ አይነቱ ደግሞ ስምንተኛ ያሉ ሁሉ ተሰብስቦ ግንቦት ሀያ ማን ነው አየለው አካዳሚ ሄዱና ወረቀት ተዘጋጅቶ ይሰጣቸዋል። እንግዲህ ፈተናው ማትሪክ ነው። የትምህርት ሚኒስቴር የሚያዘጋጀው የኢትዮጵያ ውስጥ የሚሰጠው የመጨረሻ ፈተና ለዩኒቨርሲቲ ለከፍተኛ ትምህርት ተቋም የሚያስገባው ፈተና የሀገሪቷ ብቸኛ እሱ ነው። አንትቶ ያድሏቸዋል። እዛ መሀል ኮሎኔሎችም አሉ፣ ጀነራሎችም ዝቅ ያሉ ሜጀር ጀነራል፣ ብርጋዴር ጀነራል ምናምን ስለነበሩ አሁን ፈተናው ተሰርቶ ነው የመጣው። ከራሱ ከትምህርት ሚኒስቴር መልሱ ተሰርቶ ሁሉ መጥቶ ብቻ ስማቸውንም እነሱ ይጻፉ ከዛም ተጽፎ ይምጣ አልታወቀም። እና ለኮሎኔሎቹ 8.36 3.4 ተሰጣቸው። ለጀነራሎቹ በሙሉ 3.8 አሁን ይሄንን እንደው በቅጥነት ትንትላለ። አሁን 3.8 በማትሪክ ያገኙ ሰዎች አሉ። ስማቸው የምታቃቸው ሳሬ መኮንን አንደኛ፣ ሳሬ መኮንን 3.8 ወድመድን የብርሃን ያስመላሽ የሆነ መሀንዲስ መሰረተ ልማት ሚኒስትር ዴታ ያለው ሌተና ጀነራል መሰለኝ አሁን ያለው ይሄ እነዚህ ሁለቱ አብርሃ አረፈ። ብዙዎቹ ጀነራሎች በዛን ጊዜ አሁንም ያሉ ጀነራሎች በሙሉ ሄዶ ነበሩ። 3.8 ኮሎኔሎቹ ደግሞ እነ ግርማ በዶ ምናምን የመሳሰሉት አንድ ኦሮሞም ገብቶ ተፈቱ። ግርማ በዶ ሰባተኛ እየተማረ ነበረ፣ ራሱ ኮሎኔል ነው። እሱ ሄዶ 3.6 ነው ያገኘው እሱ። እንግዲህ እና ልክ እንደ ማዕረጋቸው ነው፣ በተዋረድ ነው፣ እንደ ማዕረግ ነው ማርክ መስጠት፣ በተዋረድ ነው ማርኩ የተሰጣቸውና አሁን እዛ እንግዲህ ነጥቡን ተከፋፍሎ ወጡ። አሁን ማስተርስ ዶክተሬት ምናምን ባጫ ማስተርስ አለው፣ ሳሬም አለው፣ ሁሉም አላቸው፣ ዛሞራም አለው። እንግዲህ ተምሮ ሳይሆን ይሄ እንደዚህ አይነት የማርክ ደላ እና የማርክ ክፍፍል ልክ እንደ ሀፍት ክፍፍል ኢትዮጵያ ውስጥ ሀፍት እየዘረፉም እንደሚወስዱ አይነት ፈተናውም ትምህርቱንም እየዘረፉ ወስዶ ነው ማስተርስ ዶክተሬት ምናምን አለን ብሎ። ግን በትምህርቱ ውስጥ እንደው ባለፉበት ጊዜ ውስጥ የትምህርቱ በመጀመሪያ ደረጃ እንደው ማርክ በዚህ አይነት ሁኔታ መሰጠቱ ተሰርቶ ነበር የመጣው ነው የምትለኝ አሁን ጥያቄው፣ ወይስ የጥያቄው መልስ ነው የተሰጣቸው? ተሰርቶ ነው የመጣው።
ለጀነራሎቹ ተሰርቶ ነው ይመጣው ለሁሉም ተሰርቶ ነው ይመጣው አንዳንድ ዝቅ ያሉ የገቡ አሉ ለህክምና ምናምን አጋጣሚ ወልዶ ምናምን ሀኪሞች 10 አለቃ 50 አለቃ ምናምን የገቡ አሉ ሻምበሎች ለነሱ አንዳንድ ነው የተሰጣቸው አንድ ወይ ከእንግሊዘኛ ሙሉ ተሰርቶ ተሰጥቷቸዋል ወይ ከሂሳብ ሙሉ ተሰርቶ ተሰጥቷቸዋል ሌላውን ለራሳቸው ነው የሰሩት የጀነራሎቹ የኮሎኔሎቹ ግን ተሰርቶ ነው የመጣ በቃ እነሱ ወረቀቱን ጠብቆ ባጫ ምን አለ ከዚህ ወጥቶ አንድ ሰው ይሄን ነገር ከተናገረ ወዮላችሁ ባጫና ወድመድን ኢብራሂምስ መላሽ ይሄ ለስብላሽ አሁን ለትራጀሪ ያለው አዎ ይሄ ነገር ከዚህ ወጥቶ ማንንም ሰው ከተናገረ በራሱ ላይ እርምጃ የወሰደ ነው ብሎ ነው ተናግሮ ይወጣ እና ፈተናው ሲሰጥ ካሜራማኖች ሄዶ ነበር ከመከላከያ እነዚህ ቪዲዮ እንትን የሚቀዱት ወይ መከላከያ ጋዜጠኞች አሉ እንዳተከለከሉ እንዳይገቡ ተከለከሉ ምክንያቱም የሚሰራው ለማ ወረቀት ተቀብሎ ነዛ ስምጽፎ ወጣት ብቻ ነው እና ስሙ አንዳንድ ሰው መቀባት ነው ማትሪክ ላይ ስም ሲጻፍ እሷም ስለምታሳስተው ፈተናውን ይዞ የመጣ አስተማሪ ነው ስሙን ብቻ እየጠየቀ ስፔሊንጉን ምናምን ብሎ ጽፎ የጻፈላቸው ነው የሚመስለኝ እንጂ ነባጫ አሁን እሱን በትክክል ጽፋለሁ ብዬ አላስበውም እና ስሙም ተጽፎላቸው ነው የተሰጧቸው መሰረት በማድረግ ነው ዛሬም በተለይ ደግሞ በአንዳንድ መጽሐፎች የማይገኙ አይነት ልምዶችን ልናገኝ እንችላለን ብዬ በማሰብ ኮሌላ በበገረሱን ጋብዣለሁ ስለመጣልኝ በጣም አመሰግናለሁ ስለጋበዝከኝ እኔ በጣም አመሰግናለሁ እና እውነቴን ነው በትምህርት በመጽሐፍ ብቻ የሚገኙ የሚመስላቸው ሰዎች አሉ ወይም ደግሞ ብቻ ብዙ ሰው የሚገነዘባል ትምህርት አብዛኛው ትምህርት ቤት እና ሰዎች ያሉ ትልቁ ትምህርት ቤት ህይወት ነው ይባላል ትልቁ ዩኒቨርሲቲም ህይወት ነው ይባላልና ከህይወት መማር ነው ትልቁ ነገርና አንተ በማማና አግር ጊዜ የሚገርሙ አይነት የህይወት ተሞክሮች ያለህ ሰው አድርጌ አይቻለሁና እኔ እንደተማርኩበት ሁሉ አድማጮችም ተመልካቾችም ይደሰቱበታል ብዬ በማለት መማመን ነው የጋበዝኩና እንደትንሽ ብትነግረኝ እንደው በተለይም ከህወሓት ሰራዊት ውስጥ የገባህበት ሁኔታ ዛውስት በተለይ ትምህርት ቤት ውስጥ በነበራችሁበት ጊዜ ከወይዘሮ አዜብ መስፍን ጋር አብራችሁ የተመራችሁ መሆኑን ነግረኝ ነበርና ከዛ ጀምረን እስቲ ያለፍክበት ነገር ብትነግረኝ ጥሩ ያለፍኩበት ነገር ብዙ ነው እና ከየት ልጀምር ከየት እንደምጀምር ምናልባት ከትምህርት ቤት ትጀምርልኝ ይቻላል እና እንግዲህ ግንቦት 20 የሚባል ትምህርት ቤት አዳሪ ትምህርት ቤት ነበር ወያኔ ያቋቋመው ምንድነው የወያኔ ሰዎች ትምህርት አልነበራቸው መቼ ነበር ይሄ 1987 እንደ አበሻ ነው መጀመሪያው የተጀመረው ቦርዲንግ ስኩል ብሎ አቋቋመው በሁለተኛ አመት ይመስለኛል ና ይሄ ትምህርት ቤት ወታደሮቹ ትምርት ይላቸው እና ከበረሃ የመጣው ገበሬ ነው የዋት ሰራዊት እንደምታውቁ ሁሉም ገበሬ ነው ማለት ይቻላል ዛሬ ዶክተር ፕሮፌሰር ምናምን የሆኑ ነው ያሉት በዛን ወቅት በ1983 አብዛኛው የሰራዊቱ አባል አዛዦች የነበሩ ከጻድቃንና እስዬ በታች ያሉት ሰዎች ምንም ትምርት ይላቸው አንዳንዱ አራተኛ አንዳንዱ ስድስተኛ አንዳንዱ አምስተኛ አንዳንዱ ሶስተኛ አንዳንዱ ምንም የለው አሁን እነዚህን ለማብቃት ተብሎ ምን አደረጉ ቦርዲንግ ስኩል ብሎ ቆሬ አካባቢ አዲስ አበባ ውስጥ ትምህርት ቤት አቋቁሞ ነበር ያ ትምህርት ቤት የመጀመሪያ ሲጀምር ነው እኔም እዛ የገባሁት ትምህርት ቤቱ እዛ ነው ሁለት አመት ከአስረኛ ከዘጠነኛ እስከ 12ኛ ሁለት አመት ብቻ ነው የምትማረው ከዘጠኝ እስከ አስራ ሁለት ሁለት አመት ብቻ ነው የምትማረው ከወደክ ትባረራለህ ወደ ክፍል ትመለሳለህ
አሁን ደግሞ አንድ ደረጃ ቀንሰይ ነው የምትመለሰው ሻምበል ከሆንክ ወደ መታወለቃ ትወርዳለህ። መታወለቃ ማን ነው ሻለቃ ከሆንክ ወደ ሻምበል ትወርዳለህ። እሱም እንዴት ነው ግምገማው? ከእንትን ጋር ነው እዛ ጋር መውደቅ ከአብዮታዊ ዲሞክራሲ አስተሳሰብ ሰውዬው ተምሮ ሰራዊቱን ለማገልገል አይደለም የመጣው ዝም ብሎ ነው የመጣው ተብሎ ስትወድቅም ስትመለስ ትባረራለህ ወይ ደግሞ ትቀንሳለህ። በዛ ሂደት ውስጥ ነው እና አዜብ የታምራት ሚስት ሙሉ አዜብ የመለስ ሚስት ከኛ ጋር ተምራለች። ነቃሳ ተክለማርያም ከኳርቴር አሁን ምስራቅ አዛዥ ያለው ብዙዎቹ የወያኔ አዛዦች እዛ ሲማሩ ነበር። በኋላ እና ወድ ቤቴ የሚባለው ምስራቅ እዝ ለአስተዳደር ምክትል ግርማይ ኃይለስላሴ ግርማይ ነው የሚባለው እነዚህ በሙሉ እዛ ውስጥ ገብቶ ነው እንግዲህ ገብቴን ነው የተቀጠቀጥ ነው ማለት ይቻላል። ትምህርቱ ትምህርት አይደለም፣ ውይይት ነው፣ ፖለቲካዊ ውይይት ነው። ጋዜጣ ይመጣል፣ ትኩረት የሚባል በጋዜጣ ላይ ትወያያለ፣ ቀን ቀን ትማራለ። ትንሽ ጎበዝ ከሆንክ እነዚህ ምንም የማይገባቸው ሰዎች በየጥላው ስር በየቤቱ እየወሰድክ ታስተምራለ፣ ታስተምራቸዋለ። እነሱን ካላስተማርካቸው ትባረራለ። ምክንያቱም ግለኛ ነህ አንተ ራስህ ራሲ ዩኒቨርሲቲ ለመግባት ነው የመጣው አገር ማን ነው ሰራዊቱን ለማገልገል ስላልሆነ ጎበዝ ተማሪዎች እነዚህ ዶንቆሮ ወደ ኋላ ይቀሩትን ይደርፋሉ። ዶንቆሮቹም በየመደግ ብቻ ሳይሆን በየያገኘው እረፍት ሮጦ ይሄዳሉ። ደከመኝ እንኳን ካለ ችግር ስለሚመጣበት ማታም አይተኙም። እና ኳርተር በዛን ጊዜ ኳርተር የሚባለ አብርሃ ወልደማርያም ሌተና ጀነራል የሆነው አሁን ምስራቅ እዝ አዛዥ እና እግሩን ውሃ ውስጥ ነክሮ ነው የሚያድረው። እንቅልፍ እንዳይዞ ምንም ትምህርቱ ስለማይገባው እግሩን ውሃ ውስጥ ነክሮ ያድራል። ፈተና